هونلت اباتي لو وندماچن بتام تلق مهرت بسطولت ازيغا قوموال يغزابير مهرت بسطولني 29 عامت مولو سيجاراچ اس نبر 29 عامت مولو چاتقم نبره 29 عامت مولو متتتتا نبره گن ازي متاون گيتا يسوس كريستوسن اندگلا داني ارگي تقبلكوني ازيو تتمكوني 29 عامت مولو سياسچنقني نبرو نگر يغزابير مهرت بسطولني اون قطبلو قوموال 29 عام يسوس نصاوتا 29 عامت مولو كسوس يو የወንድማችን ሁለተኛው ምስክርነት ደሞ ምንድነው ቤት ውስጥ ተቀምጬ ቲቪ ያዩኝ ነበር ቲቪው እንደደንገ ዲኮደሩም ቲቪውን ተበላሸብኝ አለ አንድ የሚሰራ ሰው አምጥቼ አሳየውት አለ ይሄን ያክል ብር ተከፍላለ ሲለኝ ብር አልነበረኝም አለ በእምነት ወሰርኩኝና ይሄኛው ትኬት ነበር ሄቨን ኤምባሲ የሚለው የ ከዚህ የወሰደው ወረቀት ነበር ይሄን ወስዶ ቲቪ ላይ አደረገ ቁጭ ብዬ የተመለከትኩኝ አለ ወዲያው ቲቪው ሰራልኝ አለ እሱንም ላስነካው አዎ ልጁ መጣ ብር የለኝም ነበር ንፋስ ነው ጣራውን ነካክቶት የተበላሸው ከዛ ተሰራልኛል ለሰለው 250 ብር ተከፍላለህ የለኝም አንተ ተዋልኩት የኔ ፕሮፊት ምራክል ተካምላክ የኔ ቴሌቪዥን ይሰራሉ የዲኮላ አስቀመጥኩት እሱ ጣራ ያላ ሲወጣ የኔ ቴሌቪዥን ስራ ጀመረ እሱ ሳይነካው ስራ ጀመረ ሳይነካ ስራ ጀመረ ይችላል ይችላል 29 አመት ሙሉ ሱስ ውስጥ ነበርክ አሁን ከሱስ ነጻ ወጣህ እግዚአብሔር ይመስገን ዛሬ ከተጠመቁ ሰው ጥምቀት ሰርተፍኬት ከወሰዱ ሰዎች መካከል አንዱ ነህ በዚህ ቤተክርስቲያንስ ደህነት ተምረህ ተጠምቀሃል ይሄንን ጌታ ምን ትለዋለህ ምን አይነት ሰላም አገኘህ ምን አይነት ደስታን አገኘህ ይሄንን ጌታ ስትቀበል ቢኮዝ እዚህ ጌታን መቀበል ይፈልጉ ብዙ ሰዎች ስላሉ ለነሱ ምስክርነት እንዲሆናቸው ነው እግዚአብሔር ክብሩን ይውሰድ አመሰግናለሁ አሜን እግዚአብሔርን አመስግኑልኝ ወነቴ ነው መላጩ እኔ ሱሰኛ አልመስለም ስታዩኝ አይደል 29 አመት ሙሉ ማለት በጣም ከባድ ነው እዚህ ቤት መጥቼ ጌታን አምልኬ ሄጄ ሲጋራ ሱስ ያስቸግረኝ ነበርና አምላክ ወይ ምን ላድርግ ሲጋራ ከዚህ አምልኬ 3 ሳምንት ሄጄ ማታ ማታ ሲጋራ ጤስ ነበር ተንበርክኬ ጸለይኩት የፕሮፌት ሚራክል ተካ አምላክ አንተ አችልም ትችላለህ ስለዚህ ከዚህ በኋላ አንተ ለኔ ግርማዬ ሞገሴ ነህ ብዬ ጸለይኩ ተቆረጠ ተቆረጠ ከ29 አመት በኋላ ና እግዚአብሔርን አመስግኑልኝ ሁላችሁም እስኪ አመስግኑ ባለልታ አሁን ነው እዚህ ቤት የእግዚአብሔር መገኘት አለ አምናችሁ ኑ እምነት ብቻ ነው ከእናንተ የሚፈልገው ያመነ ይድናል ነው የሚለው የእግዚአብሔር ቃል በፕሮፌት ላይ ያለው የእግዚአብሔር መንፈስ የእግዚአብሔር ቅባት ያገኛችሁ ሁላችሁንም እንደኔ ችግር ያለባችሁ ሰዎች ነው ጌታን ተቀበሉና ዳኑ መዳን በክርስቶስ ነው እኔ ተፈውሻለሁ ለኔ ደረሰ እግዚአብሔር ለእናንተ ይድረስ ከዚህ በኋላ ምስክርነት ተጸንቷል አሜን አንተ ብዙዎችን የምታመጣ ደቀ መዝሙር ነህ አሜን ወዳለው እሺ እኔም ወዳለው አሜን ብሩክ ነህ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱስ ደግሞ የደውል ምልክቱን ጫኑ።